ከግንባታ ቦታ ጥበቃዎች ላይ ጉዳት በማድረስ የፌሮ ብረት ሰርቀው በተሽከርካሪ በመጫን ሊሰወሩ የነበሩ ተጠርጣሪዎች በቁጥጥር ስር መዋላቸው ተገለጸ። ሳጅን አዳነ ደስታ የዚህን ዝርዝር ያቀርበዋል። ተጠርጣሪዎቹ በቁጥጥር ስር የዋሉት በለሚኩራክ ፍለክተማ ወረዳ 3 በሻሌ ንቡ ሚካኤል አካባቢ ነው። የበሻሌ አካባቢ ፖሊስ ጣቢያ ወንጀል መከላከል ማስተባበሪያ ኃላፊ ምክትል ኢንስፔክተር መስፍን አለማየሁ እንደተናገሩት ተጠርጣሪዎቹ በቡድን በመደራጀት በሌሊቱ ክፍለ ጊዜ የወንጀል ድርጊቱን ፈጽመው ለማምለስ ሲሉ በአካባቢው በነበሩ የወንጀል መከላከል አባላት ከነተሽከርካሪያቸው በቁጥጥር ስር ውለዋል ብለዋል። ያሉ ጥበቃዎችን ከቦታ ላይ በድንጋይ በመወርወር በማስወገድ ፓውዛ ባትሪ ተጠቅሞ በማብራት አካባቢ ላይ እንትን ካሉ በኋላ ይሄንን ፌሮ ብረት ግምቱ የዋጋ ግምቱ 621271 ብር የሚያወጣ ግምት መኪና ላይ ጭኖ ሎጦ ስሩ ያው የወንጀል መከላከል አባሎቻችን አካባቢ ላይ ደፈጣ ይዞ ስለነበሩ በተደረገላቸው የደረሱልን ጥሪ ቦታ ላይ ደርሶ ሁለቱ ተጠርጣሪዎች እጅ ከፍንጅ ለመያዝ ተችሏል ማለት ነው። የዚህ የአይሱዙ አሽከርካሪ ነጠላ በመልበስ ቤተ ክርስቲያን የሚሄድ ሰው መስሎ ፖሊሶችን ደፈጣ አካባቢ ላይ መኖር አለመኖራቸውን የስምሪት መኖር አለመኖሩን እየተከታተለ ቦታ ላይ መረጃ ይሰጣል። ሌሎቹ ደግሞ ድርጅቱ ግቢ ውስጥ በመግባት ጥበቃዎች ላይ ተጽዕኖ ፈጥሮ ንብረቱን ለመጫን ሙከራ ሳደርጉ ያው በአባሎች እንደተያዘ ነው። በአካባቢው በግንባታ ላይ ያሉ የመንግስትና የግል መሰረተ ልማቶችን በቋሚነት እየጠበቁ እንዳለ የሚገልጹት ምክትል ኢንስፔክተር መስፍን አለማየሁ አብዛኛው የስርቆት ወንጀሎች ሲፈጸሙ የቅጥር ጥበቃዎች ተሳትፎ መኖሩን አስታውሰው ተቋማት የሚቀጥሯቸውን ጥበቃዎች ሊቆጣጠሩ ይገባል ሲሉ አሳስበዋል። እነዚህ የግል ድርጅቶች አካባቢ ላይም ወደ መንግስት መሰረተ ልማት አካባቢ ላይ ያሉ ጥበቃዎች ራሳቸው ትንሽ በመሳጠር አንዳንድ ጥበቃ አባላት መረጃ በመስጠትም ንብረት አብሮ እንዲዘረፍ በማመቻቸትም ተሳታፊ በመሆንም ትንሽ ፈታኝ የሆኑበት አጋጣሚ አለ። ይሄንን ተቋማትም ሰነዶቻቸውን እየፈተሹ ቢቀጥሩ ህብረተሰቡም ተመሳሳይ በአካባቢ ላይ ያለ ተገቢው መረጃ ለፖሊስ ቢሰጥ ተባባሪ ቢሆን አሁንም እያደረጉ ያሉ ብዙ አካላቶች አሉ። የበለጠ ግን የመረጃ ምንጭ ሊሆን የሚችለው ህብረተሰብ እንደሆነ መጠን ከፖሊስ ጎን መቆም መቻል አለባቸው የሚል መልእክት ላስተላልፍ እወዳለሁ።